Despártela, despártela. ውድ የተከበራችሁ አድማጮቻችን በአማርኛ ነው ደስ ባለ እንዴት ነኝ እስቲ ደህና ነኝ እንዴት ነኝ ቆላ ራሳችን ሼርበል ከሼርበል አይ አምሳ አምሳ እንዴ ያለኝ መሰለ እንዴ ናገባ አንተ አሽ ያላችሁበት ሼር አርጉ 10 ሰው አንድ 11 17 ሰው መጥቷል አረ ምን ሺህ ሰው እንፈልጋለን አሁን 1000 ሰው ነው የምንፈልገው 1000 ሰው እንፈልጋለን ቶሎ 1000 ሰው 1000 ሰው ነው የምንፈልገው ቁጭ በላ ምን ነው እሺ ተቀመጥ ትሪቸሪ ለምን ትሪቸሪ ተቀመጥ አሁን ያ አባው ዋይ ቀብዞ ነው ይማጉባው ያ አባው አከም ጅርታ ነገ ያ ነጉማ ኦኬ 1000 ሰው ነው የምንፈልገው ከይቅርታ ጋር 1000 ሰው እንፈልጋለን 1000 ሰው እንፈልጋለን 1000 ሰው 1000 ሰው 1000 ሰው እንፈልጋለን 1000 ሰው እንፈልጋለን ለመቆመተኮ በርባዳ ለመቆመተኮ ቆመተኮ ለመቆመተኮ ለመቆመተኮ 1000 ሰው እንፈልጋለን ቶሎ ሼር ሼር አርጉት 1000 ሰው 1000 ሰው ካልመጣ እናወራም እንግዲህ 1000 ሰው ነው የሚፈልገው ከባድ ፕሮግራም አለ ከባድ አዎ 1000 ሰው ነው የሚፈልገው ቶሎ በሉ 1000 ሰው እንፈልጋለን 1000 ሰው 200 ሰው መጥቷል ማሻአላ ተባረከላ 1000 ሰው ነው የሚፈልገው ሬዲ አዳም ፌ አላ ቢ አላ ወለድ ወለድ ያ አም ቢንቴ 1000 ሰው ምን ፈልገው 1000 ሰው እንፈልጋለን ድልብለ ከይሰር ኦልባታ ሸርሸር ጎራ 1000 ሰው ነው የሚፈልገው ቶሎ በሉ 1000 ሰው እንፈልጋለን ሼር አርጉና ናፍጣኞችና ብልጥግናዎች ገራጉቡ ነው አሁን በአማርኛና በኦሮምኛ በሁሉም ቋንቋ በቻይንኛ በእንግሊዘኛ አለ እዚህ ጋር መሐመድ አለ እዚህ ጋር የሰት ልብስ አለ የአባው አለ ጃልመሮ አለ ዳውድ አለ ከማል አለ ጆዋር አለ ሱራዎቹ ማለት ነው 1000 ሰው 1000 ሰው ነው የሚፈልገው ቶሎ በል 1000 ሰው 1000 ሰው ካልመጣ አናወራም ሁሉም ነገር በኩምታል ነው ሁሉም ነገር በኩምታል ነው ቆይ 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 ቶኩ ዜና አለ ሁሉም ነገር በኩምታል ነው ወሬ በኩምታል ቶኩ ዜና በኩምታል ሁሉም ነገር 1000 ሰው ለመኩመት እኮ ፍዳ ናፍጣኛው ተው ብልጥግና ገራግባ አባው መተመታ ደጋከረ ነዲ ባበረን ሼር ጎሪ ሱብሃንአላህ ማላላ ዘሪ ኦ አከዘ ታይ ሲኒ ሀዛ ያጂ ራሚያን ያሲኑ ፈዳ ባገዳ ኢትጋልቼ አሲን ጃል መሮ ኢትጋልቼ ከኦ አከዘ ታአጅሩ ኩኒ እዚህ ጋር መሐመድ ከሪር ሰጠ ያለ ጅገናው ብቻኛው የኦሮሞ ወዳጅ አቤት አማርኛ እዚህ ጋር ሬዲ አደም አለች ዶክተር እዚህ ጋር አማን አለች አለች አይደለም አለ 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 ቶሎ በል እህ ነምን ይብሻኒ ሸንተማ ኩር ሼርጎዲ ዲና ከገራጉብ ቦሩ አያነ ኢረቸት ጉያን ጉያ ዲና ገራጉበን ጉያን ጉያ ጣላተ ኦሮሞ ገራጉበን ጉያ አራካና ጉያ ፈነት because golzar abiy ahmed ilan gudan wogaja hatam oromo fite fici sature ka oromo wakate motwa sidazi guya abiy boyu oromo gamadu qaba isi share gochu qabden mata daga gotanin ullalina አ ሼር አድርጉ ሼር አድርጉ እንግዲህ በኦሮሞማ በኦሮሞማና በኦሮሞነት ላይ የተከፈተውን ዘመቻና ጦርነት ታውቁታላችሁ ኦሮሞማንና የኦሮሞን ቀለም ለማጥፋት ብዙ ጥረት እየተደረገ ነው ለምሳሌ እሬቻን በማጥላላት የሃይማኖት አባቶችን በመላክ እሬቻን የማጥላላት ከሰፊ ዘመቻ ተከፍቷል ይሄ የተፈለገው እሬቻን በማጥፋት የኦሮሞን ማንነት ወይም ደግሞ በጋራ የሚቆሙባቸው እሴቶች የማጥፋት ሂደት ላይ ነው። እኔ ታያለሁ ብደብቅ በሙዚቃው ማለት ነው። ና አውራ እዚህ ጋር ነው ውጣ አውራ ላይ ነው ወጥቻለሁ። እና እዚህ ጋር ምናምን የተከፈተው ዘመቻ ኦሮሞን የማጥፋት ነው። ዛሬ አዲስ አበባ ላይ አይታችኋል የአባውን ምልክት ያለበትን ልብስ ስለለበሰ ብቻ በገዛ ሀገሩ ሲያዋርዱት እያየን ነበር እኔ ከዚህ በፊትም ብያለሁ የብልጽግና ደጋፊ የሆናችሁ ኦሮሞዎች ነገ ብልጽግና የሚባለው ሀይ እንደው ድል ቀንቶት በሁለት እግሩ መቆም ከቻለ ኦሮሞነት ወንጀል የሚሆንበትን ታሪክ ያመጣል ኦሮሞነትን አንጸባርቀ አደባባይ የማትሄድበትን ታሪክ ይዞልህ ይመጣል ለዚህም ነው የብልጽግና መንገድ የአህዳዊ መንገድ ነው አህዳዊው መንገድ ደግሞ ኦሮሞማን የሚጠየፍ ነው ያንተን ኦሮሞማ ለማጥፋት አሁን ለምሳሌ አንዳንድ ሙስሊም ኡስታዞች አሉ ፓስተሮች አሉ ቄሶች አሉ ስለ ኢሬቻ ሐራም ይናገራሉ
አገራችን ላይ ስንት አራም ነገር አለ። ለምሳሌ ሴተኛ አዳሪ ቤቶች ተስፋፍተዋል። ስለነሱ የማያወራ ኡስታዝ ስለ ኢሬቻ ሐራምነት ቢያወራ ታልቋል። አንድ ነገር አለ ኢሬቻ ከሃይማኖት ጋር እንዳይጣላ አድርገህ ማክበር የምትችልበትን ታሪክ ሊነግር ይገባል እንጂ ወይ ኢሬቻን ምረጥ ወይ ኦሮሞማን ምረጥ ወይ እስልምናን ምረጥ ወይ ኦሮሞማን ምረጥ ወይ ኦርቶዶክስነትህን ምረጥ ወይ ኦሮሞማን ምረጥ ወይ ፕሮቴስታንትነትህን ምረጥ የሚል አቅጣጫ ሊያስቀምጥልህ አይገባም። እና ዛሬ አንዳንድ ራሳቸውን ዳዒ የሚቆጥሩ ሰዎችም ከኦሮሞማ ከእስላም ጋር የሚጣላ ፕሮቴስታንትነት ከኦሮሞማ የሚጣላ ኦርቶዶክስነት ከኦሮሞማ የሚጣላ አድርገው ሊሰብኩ ይፈልጋሉ። ይሄ የተጀመረው አዋጅ የተጀመረው ስራ በአጠቃላይ ኦሮሞን ለማዳከም በሃይማኖት አባቶችም ይሁን በፖለቲከኞች መጀመሪያ እሴቱን አንድ የሚሆንበትን የሚሰባሰብበትን ለምሳሌ የምትሰባሰቡት በኢሬቻ ነው፣ በገዳ ስርዓት ነው፣ በአባው ጥላ ስር ነው። አባውን ሸኔ ብሎ በማጥላላት ኢሬቻን ባዕድ አምልኮ ብሎ በማጥላላት አለባበሳችሁን በማጥላላት ኦሮሞማን የመበተን አንተ ራስህ በኦሮሞማህ እንድታፍርና ኦሮሞነትን የምትገልጽበት ታሪክ እንዳይኖርህ እየተደረገ ነው ያለው። ስለዚህ ማንኛውም ሼህ ከኦሮሞማ ሊያጣላ ከፈለገ እሱ ጠላትህ ነው። ማንኛውም ቄስ ከኦሮሞማ ሊያጣላ ከፈለገ እሱ ቄስ አይደለም ጠላትህ ነው። ማንኛውም ፓስተር እኔ ስለ ፓስተሩም ስለ ቄሱም ስለ ሼኹም ነው ያወራውለት። ፓስተሩም ቄሱም ሼኹም ያንተ እምነትና ኦሮሞማ እንዲጣጣም አድርገህ የምትሄድበትን መንገድ ያሳየህ ነው ማለት እና ኦሮሞማ ላይ የተከፈተውን ዘመቻ መመከት የሚቻለው ኦሮሞማን አግሉቶ በማሳየት ነው። ባይሰላም በኦሮሚያ ትርጉም ማሜ ማሜ አርከራ ተራዶ ኮማሜ አርከራ በኦሮሚያ ትርጉም ማሜ ምን ያለው ቶሌ አኩማ አደገሰኒት ማሜ ወንት ጀለ ዋን ብራቲ ሚቲ ሼኮ ተቆቶቆ ትጅራ አመንቲ ደወል ፈከሰኒ አከስማስ ቄሶኒ ተቆቶቆ ፓስተሪን ተቆቶቆ እርገ መዲና ፉደተኒ አመንቲ ፈከሰኒ አከ ኡመኒ ኦሮሙማ ኦፊ ቲቪ አመንቲ ደወልቲ ቡአኒፍ ወንቶ ታደደ ሆጀ ተማጅራ ሼኮ ነከና ፈከሶ ነከና ኡመተስ በከምቡ አኒ ከነዋንቴ ኦሶ መንሸል ያደዳ ጅሩ ኦሶ ቢልግናን ሐራምኒ ወነዱ መጋሎ ተከሰ ጅሩ ከነየሮ ሁንደ አደደ ወጋን ዱፈን ሂሙ ማበርባጅዘ ሐራምኒ ከነጫለ እንጅራ ማሊፍ ዳቋዋ ነከዚትራንጎነ ኩን እርገማቀባ እርገማከና ትራ ኦፌደኒ ኡንዲ ከሰኑዩ አባው ወሪታ አባው ማውፊ ቀበቴ ኦሮሙ ማውፊ ቁልቁልናን ቀበቴ ወልቀበቴ ደሙ ቀባ ዋይ ድሬቻ ሞቱ ከነች ደመሙፍ ዋን አመንቲ ብራ ገገሱ ወዞንታን ኦሮሙ ማውፊ ጨለቅሲሱ ቢአከሶ መስ ሞቱ እርጋ በርባደን አከ ደበርፈተኒ ቪጀዴ ገገባብሰ ዝኒፍሜ አከና እትማግሜ ኩርሲ አለ ኳላ ነው ኳላ ትቡሊ ዶክተር ዳቪ እና እዚ ጋር ፕሮፌሰር ማሜ አለ እዚ ጋር ሬዲ አለ እዚ ጋር አማን አለ ጠጋ አልጠጋ ብለ ዛሬ እንግዲህ በአማርኛና በኦሮምኛ ኮሌክሽን ነው ጫወታችን አማ ኦሮሞ ወንዲ ሲኑባቹ ቀብደኒ ኢፒፒኒ አፋን ከሰን አዳ ከሰን አማንቲ ከሰን እኙማ ከሰን አዋልቴ ስርነ ምንልክ እስልጣልች ሱፍ ደማጅር ካናፊ ሞዱ አከ እኙማ ከሰን አዋለም ኡፍታውን ሁንደዱስ ኢትዮጵያን ሱንጅራጁፊ ኦሮሞን ዱራ አከ ኦሮሞ ትች ኡፍታየ አዳ ኡፊቲን አማንቲ ኡፊቲን ዋን ኡፊቲን ኢትዮጵያ ወልንጅራቱ ቀበመለ አላባ ኡፊለ ፈካየ አዳ ኡፊለ ፈካየ አፋን ኡፊለ ፈካየ ኢትዮጵያን አብይ ጀርሱን ጅራቹን እንደንደም ሶ ካናጀንቹፊ የሮ አላባን አባው ሐራማታ ተከረት የሮ አላባን አባ ገዳ ሐራማታ ተከረት በከጅሩ ሁንደቲ አላባ አባ ገዳ አላባ አባው ከሙዩ ኡፈነ ኦሮሞ ኦሮሞ ኡርጋያ በከጅሩቲ ደሙ ደንደው ረቀምነ ካናፊ ሞቱ ፋፍሪካን ጉዳን እስኒ ዳበቴራ ዋታከ ባቲታከ ኢምባብታኒ ለኮዛ ዝረጅርኳና ጥቂ አብይብጀች ጥቂ አብይብጀቻ ለኮዛ ጉባ ከረጅርኳና ቢልብልተን ከዱባይ ጅሩ ዱባይት ኮካታር ጅሩ ኮካታርት ከሳውዲ ጅሩ ሳውዲት ከካይሮ ጅሩ ካይሮት ከአሜሪካ ጅሩ አሜሪካት ከካናዳ ጅሩ ካናዳት ኢስም ብራንገና ጀቹዳ ኑ ብራንገው እንደንደ ተዮጀተን ሽሮታ ከና አርግተኒ ጅርቱ ቁርጡም ይዩ አላባ አባው ኡፍሳቱረ ናቻ አላባ አባው ኡፍሳቱረ ቶርባንቶ ኳርግተኒ ሶ ከናፊ ከመነ መዳም ጅርቱ መነ መዳምት ሲፍና የጁ ከመነ ኢጃዛ ጅርቱ መነ ኢጃዛ ሲፍና ቢያፈተ ጅራዱ አቱማን ኦሮሞ ኦሮሞ ኡርጋው በርባነን ኡፈታ አዳ ኦሮሞስተ ኡፈታ አባውስተ ኡፈታ
alababa garaste biya atijirtuti suufisu nuti qopida gabruma abiy kanati jalasi basu akati wanke dagan nyumma ken dagan suufisu qopida bilasha atihelo jechu ayechu baati tokumba baasi tok wan taxi tu kafal maqata zitti qawu hi matta sif ergama jechu si galera tatio ma jetta wan jetu kamdi kay si kwale taw si yala ayu waye ashamar ka fure ka bajam tota hordo tota redi adam negeni ke kanjara jikan ka baja bakku misin dirta ha ga usin jecha akuma be kam yare balladu batani jirani ufati je kana kuma garzan kana bakka sin dirtani tibi namon yes kes dirtani ska bi ala dirtani isin dura ka kabu nan dena ufanni ka jiru t-shirt le ndira amas ufanni dubarti le akuma garzan kana bi fakaran jira jawani ma yo jawani da kuma shamara ti itille salachu fin taachuda sharele ndo gola na gababa miti akasin barbaad kulle oda dan faame sisi kopaye dra fanni qabana suno akuma garzan kana kun kadu barti ti kunis kadide tu saaji sin barbaadan medium injira large injira x large injira 3x injira bakasin barbaadan ti nemo bi araba dirtan kadiya europa america australia canada bakamuju isni el gurende na jechuda alaba oromo ti ngati misal pa ni paam bi ngom de sani kadu barti le giya e kadu barti le akuma garzan kana kadi rechu tashariya kati salatamu de ya ora zet bitto banna turu nabar ifan da tara tara edu ol gurame tu wel kamu wadi darlanan isini finna yeti yar sab yar diyo ta dar ma chu ka jande ta ku ka yar ti ku ka el moti abbas abbas di oh my god kana fa kara chu kanavi yante hero jetani akajir taniti yante manu leba so jivana kinda gada ba asare pe kali ba kanto asa yo manan anna ya wonasu min ndanu alawkum ቋንቋው ትንሽ ስለሚከብደኝ እነሱ ምን እንዳሉ አላውቅም ግን እኔ ለለምፈልገው ነገር የትኛው ሞሮሞ የትኛው ቦታ ይሉ የትኛው ሙኒታ ኢንሻአላ ከፈለጋችሁ ጀነት ላይ ኑሩ ከፈለጋችሁ የትኛው ቦታ ላይ ኑሩ ኦሮሙማን ከማንጸባረቅ ወደ ኋላ አትበሉ ኦሮሙማን የሚያንጸባርቅ ነገር ከማድረግ ወደ ኋላ አትበሉ የተጀመረው ጦርነት በነገራችን ላይ ኢትዮጵያ የምትባል ሀገር ኦሮሞማን የማታቀፍ ከሆነ ኦሮሞን ከነ ባህሉ ከነ ቋንቋው ከነ አናኗሩ ከነ ፍላጎቱ የማታከብር የማታቀፍ ከሆነ እናንተም ልታከብሩት ልታቀፉት በነገራችን ላይ ኦሮሞ አቃፊ ነው ያገኛችሁትን ሁሉ አትቀፉ አቡ እያቀፋችሁ ቆን ያስቸገራችሁ ይሄው አብይን አቀፋችሁ አሳደጋችሁ ይሄው መከራችንን እንደው እናንተ እባብ ያቀፋችሁ እባብ ያሳደጋችሁ እባቡ ለብሔር ብሔረሰቦች ለጭቁኖቹ ለደቡብ ህዝቦች ለሌሎችም ተርፏል እና የሚታቀፈውን የማይታቀፈውን እየለየን እንቀፍ ያገኘነውን ሁሉ ማቀፍም ትክክል አይደለም እና ዛሬ በገዛ መሬቱ ላይ በገዛ ሀገሩ ላይ በፍንፍኔ ነው ማለትቹ ያባውን ልብስ መልበስ እንደ ወንጀል ተቆጥሮ እንደ ባይተዋር ዛሬኛ ካይሮ መድር ላይ የፈለግነውን የኦሮሞማን ስንፈልግ ደግሞ ራቁታችን ብንሄድ የሚጠይቀን የለም አይደለም ያ ኦሮሞ ግን በገዛ መሬቱ በገዛ ሀገሩ በእናት ባባቶቹ ባያቶቹ ምድር ኦሮሞማን አንጸባርቀሃል የኦሮሞን የትግል አርማ ለብሰሃል ተብለው በፖሊሶች ሲዋከብ ነበር ገና ብዙ ፈተና ይዞ ይመጣል የተከፈለው ዋጋ ተከፍሎ ይሄ የነፍጠኛውን ስርዓት ለመገርሰስ እና ባህልና ቋንቋን እንዲሁም በባህሉ በቋንቋ ባለባበሱ የሚሸማቀቅ ትውልድ ለመፍጠር ነው እየጣሩ ያሉት አንድ ኦሮሞ ያባውን መገለጫ ወይም ደግሞ የኦሮሞን መገለጫ ለመልበስ እንዲሸማቀቅ የማድረግ ስራ ነው እየሰሩ ያሉ። ስለዚህ ስራቸው እንዳይሳካላቸው ይበልጥ ምስማር በተመታ ቁጥር መጠንከር አለበት። ስለዚህ ኦሮሞማ በተመታ ቁጥር ጠንክሮ መውጣት አለበት። እኔም ለው ደግሞ ለመመሰላችሁ የጭቁኔ አናሳ ምናምን ተብለው የሚሰደቡ ጭቁን ብሔረሰቦች የኦሮሞ ነጻነት ነው እነሱ ነጻ ሊያወጣቸው የሚችለው በኢትዮጵያ ምድር ላይ ኦሮሞ ተጮክኖ ነጻ የሚወጣ ጉራጌ ስልጤ ሀዲያ ወላይታ አይኖርም ተጋሩ ራሱ ኦሮሞ በተጮቀነባት ሀገር ላይ ተጋሩ ብቻውንም ነጻ ሊወጣ አይችልም ስለዚህ መጀመሪያ ግንዱ ነጻ መውጣት አለበት ኦሮሞ ግንድ ነው ሲባል አንዳንድ ሰዎች የሚያማቸው ይኖራል ለምሳሌ ትግራይ በትገነጠል ከዳር ነው ያለችው አይ ጆሌ ፍግርስን ጉርማ ምናልባት ኢትዮጵያ ላትበትን ትችላለች ኦሮሞ ቢገነጠል ማከላይ ነው ያለ
ሰፊውን ኢትዮጵያውያን በርበረሰቦችን የሚያገናኘው ለምሳሌ የሰሜኑን የኢትዮጵያ ግዛትና የደቡቡን የኢትዮጵያ ግዛት የሚያገናኘው ኦሮሞ ነው። ቢገነጠል ኢትዮጵያ ተበተናለች። እንደው ኢትዮጵያን የምትወዱ ኦሮሞዎችም ካላችሁ አሁን ያለችዋን እንኳን አሁን ያለችዋን አስቀያሟን ኢትዮጵያ የምትወዷት እንኳን ካላችሁ እንድትቀጥል ከፈለጋችሁ የብሔር ብሔረሰቦችን ቋንቋ ባህል እንድታከብር መስራት አለብን ነው ምለው። ሰላም አየ ዱመረት ወን ንጂ ደዮ ጅራቴ ዋን ብራቲ ምቲ ኦሮሙማ ከሰን ጀነተ ከሰ ጅራቴ አዛባ ከሰ ጅራቴ በክጅርቱቲ አከ ቢስማራ ደት ሙከረት ደይትኒ ኢረት ዱይ ሲንጀ ደው እንደ ጫላ ይጩዳ ካናዋን ተፉን ደከሰኑ ዩ አዳ ከሰን የኙማ ከሰን ጀበሳ አኩመ ሲነርጋ አርተን ቢንብነ ከሰ ጠኙማ ከድጀቻ ቱማማ ጅርታ አጄፋማ ጅርታ ካና ጀባቲ ኢረት ዱዋ ሲንጀ ደኔ ዳም ሶርሙማ ዲ ኢኒን ሰባ ብራ ካናከት ንጎርሰ ከነ ሞቱ አጋማከ ያዱላል ሲኒ ይገሉ ቀባ ካኑ መሲንጀና ናሞኒ ወራቱ ወርባደን ኩሎ ለቆሲ ኢሳን ኩነሙ ደንደሰኒ አኔ ፍጣጥ ሀዬ ዱመረቲ ዋይ ረጂቲ ወልቀብሲሴ ረቺ የቹን ነምኒ ከሙዩ አማንታ እስላማስቴ ክርስቲያና አማንታ ከሙዩ አተው ረቺ የቹን ኢትናማኒ መለ ረፈቹ ረኮ ሄንቀብ ሲገሌ አጨ እጤ ቢሻን ሰንጩብጤ ማልማል እንግዲ መለ ቤት ረጤ ሂሪያ ከቲ ወልበርቴ ረፈቱ ረጀቹ ወልገይ ኦሮሞቹ ዳር በቀ ኦሮሞት ወልገይ ወገት ኦሮሞን በቀት ወልገይ ተነምኒ አማንታስ ላማ ወርዶ ከክርስቲያና ከሙዩ በቀት ወልገይ ወልሰላም በቱ ለመሌ ዋምብራው ከሰንቀቡ ከናፉ አኩሞቤ ከሙ ፈታቸለ ወሪ በርባደን ሄሎቹ እንደልተኒ አመሰ ጆልን ሳውዲ ጅርተን ጆልን ዱባይ ጅርተን ወልጉርሜሳ ግሩፕዳን ነጋፈዳ ሲንርብ እንደረክ ሲንርተ ጀቹዳ ያለቶማ ፈያኑታ ያለቶማ ሲንጃለና ኡፈኒ ከበርባደን ሻሚዚኒ ሲንጅራ ከዱበርቲሌ ከዲረሌ ወንዲ ሙንጅራ ማሰላማን